ሰላም ሰላም ጠኔ ስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን እንዴት ቆያችሁን እንደተለመደው ከቃል ስፖርት ዩቲዩብ ቻናል በርከት ያሉ ላይ መረጃዎችን ለናፕል እናድርስ መተናል በቆይታችንም ውጤቶችን እንመለከታለን በሳምንት የተደረጉ ጨዋታ ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ አርሰናል ከፉልሃም ክራቨን ኮቴጅ ላይ የሚጠበቅ ጨዋታ አለ የሲቲ ማሸነፍ አርሰናል ላይ ጫናዎችን እየፈጠረ ይገኛል እስከ ፕሮግራም ፍጻሜ ከኛ ጋር ስትቆዩ ታሪክን ቆጥራዊ ጨምሮ በርከት ያለ ስፖርታዊ መረጃዎችን ትሰማላችሁ ላይክ ማድረግ እንዳትረሱ ቡካዮ ሳካ ካገኛቸው ስምንት ትልቅ ውስጥ ስድስቱ ማስቆጠር የቻለ ሲሆን ከነዚህም ውስጥ ሁለቱ ሊቨርፑል አንዱ ማንቸስተር ሲቲ እንዲሁም አንዱ ማንቸስተር ዩናይትድ ላይ ማስቆጠር ችሏል በጣም ድንቁን ቡካዮ ሳካ በአርሰናል ዘንድሮ እየተመለከትን ነው ለአርሰናል እዚህ መገኘት ምንም ጥርጥር የለውም ዋነኛው ሚና የሚወስደው እሱ ነው የአርሰናል ደጋፊዎች የዘንድሮ ኮኮባችሁ ግን ማን ነው ከፉላም በሚደረገውስጥ ጨዋታ ውጤት ከማንት ላይ አስቀምጡልን አርሊንግ ብሮት ሃላ እንድንመልከት አምስት ጨዋታ 34 ግቡድ አምስት አሲስት በሲቲ ቤት የሚወቀሰው አንድ ነገር ብቻ ነው ከኳስ ጋር ብዙ ቆይታ የለውም በሚል ግብ በማስቆጠር ግን ካየ ነው በጣም እጅግ አስደናቂ ቁጥር ነው ያለው አልረግ ብሮታርናን በዚህ ሲዝን ብለናፖሊ በሴሪ 22 ጨዋት 11 ግብና 11 አሲስት አለው በአጠቃላይ በ22 ጨዋታ የግብ ተሳትፎ በስድስት ቻምፒዮንስ ሊግ ሁለት ግቦች አራት አሲስት በአጠቃላይ በስድስት ቻምፒዮንስ ሊግ ስድስት የግብ ተሳትፎ ይህን ተጫዋች ለማስፈረም አስር ሚሊየን ዩሮ ብቻ ነው የወጣው በጣም አስደናቂ ተጫዋች ነው ሀሪኬን በዚህ የውድድር አመት በፕሪሚየር ሊጉ ስምንት የግንባር ግቦችን ማስቆጠር ችሏል በፕሪሚየር ሊጉ ታሪክ በአንድ የውድድር አመት ብዙ የግንባር ግቦችን ማስቆጠር የቻለው ዱካን ፈርጉሰን ሲሆን በ1997 ነበር ይሄ ማድረግ የቻለው ሀሪኬን አንድ የግንባር ግብ በዚህ አመት የሚያስቆጥር ከሆነ ይሄን ሪከርድ መጋራት ይችላል ሁለት ካስቆጠረ ይበልጠዋል አርሰናል ቤት ጥሩ ዜና ህመም አጋጥሞት የነበረ ማርቲን ዲጋርድ በዛሬው ላይ ሰርተዋል በተጨማሪም ዛሬ በወጡ የልምምድ መሰል ላይ ሌላኛው ጉዳት ላይ የነበረው ኬራን ቴርኒም ተስተውለዋል ማይክል አርቴታን እንመልከት አርቴታ በውድድሩ ላይ ያለውን አስተያየት ሰጥተዋል ከላይ መቆየት ከፈለግ ጊብስ አታስተናግድ መውጣት አለብ ብሏል እድሎችን በማክሸፍ አሪፍ ነበር ነገር ግን በእነዚህ ሁለት ሳምንታት ያሳየ ብቃት አሪፍ አይደለም ብለዋል ማይክል አርቴታ ተስማማላችሁ ኮማን ታርጉልን በጀርመን ቡንደስሊጋ ተጠባቂ ጨዋታ ነበረ ዛሬ ሻልከ ቦሪሲያ ዶርትመንድ ያደረጉ ጨዋታ በጣም ተጠባቂ ነበር ጨዋታው ሁለት ለሁለት በሆነ ውጤት ተጠናቋል በዚህ ምክንያት በባየር ሞኒክ በዶርትመንድ መካከል ሲደረግ የነበረው ፉክክር አሁን ወደ ሁለት ነጥብ ከፍ ብሏል ቡንደስ ሊጋውን እንመለስበታለን የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረሽ ውጤቶች እንመልከት አርሰናል አንድ ቀሪ ጨዋታ አለው 3 ሳሶስት ነጥብ ማንቸስተር ሲቲ ሙሉ የፕሪምየር ሊግ ጨዋታውን አርቋል ስ አንድ ነጥቦች አሉት ማንቸስተር ዩናይትድ ሁለት ቀሪ ጨዋታ አርባ ዘጠኝ ነጥብ ቶትንሃም አርባ ስምንት አለው ሊቨርፑል አንድ ቀሪ ጨዋታ አርባ ሁለት ሀያ አራት ነጥብ ይዟል ስድስተኛ ደረጃ ላይ ነው የሚገኘው ቶፕ ሲክሱ ይሄን ይመስላል ዛሬ የተደረጉ ሌሎች በርከት ያሉ ጨዋታዎች ነበሩ በየሊጋቸው ሪያል መሪድ ዛሬ አሸንፈዋል የባርሴሎና ጋር ያለውንም ትንቅንቅ ቀጥሎበታል ዛሬ በጣም በርከታ ግብ የተመለከትንበት በኤርሞኒክ ኤፍሲ ኦግስቦርግን አምስት ለሶስት በማሸነፍ ከዶርትመንድ ጋር ያለው ነጥብ ልዩነት ወደ ሁለት ያሰፋበት ነው በጣም አስገራ አስደነቂ ውጤት ነው ለባየር ሞኒክ ሰዲዮ ማኔ በጨዋታው ላይ መሳተፍ ችሏል አንድ ለግብ መትሆን ኳስንም አመሻሽቶ ማቀበል ችሏል በእንግሊዝ ፕሪምየር ሊግ ሀያ ሰባተኛ ሳምንት መርሃ ግብር ማንቸስተር ሲቲ ከክሪስታል ፓራስ ጋር ያደርገውን ጨዋታ አንድ ለዜሮ በሆነ ውጤት ማሸነፍ ችሏል የማንቸስተር ሲቲ ብቸኛ የማሸነፊያም ግብ አርሊንግ ብሮት ሃላንድ በፍጹም ቅጣት ከመረ ማሳረፍ ችሏል የማንቸስተር ሲቲ የፊት ምስመር ተጫዋች አርሊንግ ብሮት ሃላንድ አመቱ ሀያ ስምንተኛ የሊግ ግቡንም ከመረ ማሳረፍ ችሏል ማንቸስተር ሲቲ ማሸነፉን ተከትሎ በሊጉ ደረጃ ሰንጠረዥም ነጥቡን ስልሳ አንድ በማድረስ አንድ ጨዋታ ከሚቀሩ የሊጉ መሪ አርሰናል በሁለት ነጥቦች ብቻ ዝቅ ብል ሁለተኛ ደረጃ ላይ መቀመጥ ችሏል ሽንፈት ያስተናገደው ክሪስታል ፓላስ በበኩላቸው ሀያ ሰባት ነጥቦችን በመሰብሰብ አስራ ሁለተኛ ደረጃን ይዘዋል በቀጣይ የሊጉ መርሃ ግበር ማንቸስተር ሲቲ ከሊቨርፑል እንዲሁም ክሪስታል ፓላስ ብራይተን የሚገናኝ ይሆናል ሲቲ እንግዲህ አለመሸነፉን ተከትሎ አርሰና ላይ ጫና እየፈጠረ ነው ከሳምንት በፊት እንግዲህ ማንቸስተር ዩናይትድ ላይ ሰባ ግብ ያስቆጠረውን ሊቨርፑልን ኢትሃር ላይ በቀጣይ ሳምንት የሚያስተናግድ ይሆናል ሌላው ሁለቱ የለንደን ክላቦች ቸልሲ እና ቶትንሃምም ድል ቀንቷቸዋል በእንግሊዝ ፕሪምየር ሊግ ከሰባተኛ ሰባተኛ ሳምት መርሀ ግብር ቸልሲ ሌስተር ሲቲ ሶስት ለአንድ እንዲሁም ቶትንሃም ኖቲንግሃም በተመሳሳይ ሶስት ለአንድ በሆነ የማሸነፍ ችሏል የቸልሲን የማሸነፊያ ግብሮች ኪልዌል ከሃቨርዝ እና ኮቫች ከመረብ ማሳረፍ ሲችሉ ሌስተር ሲቲን ዳካ ማስቆጠር ችሏል የምራበዳኖ ክላብ ቸልሲ በሊጎ ደረጃ ሰንጠረጅ ሰላሳ ሰባ ነጥቦችን በመሰብሰብ አስረኛ ደረጃ ላይ ሲቀመል ሌስተር ሲቲ በሀያ አራት ነጥቦች 16 ስድስተኛ ደረጃ ላይ መቀመጥ ችሏል በቀጣይ የሊጉ መርሃ ግብሮች ቻልሲ ከኤቨርታን ሌስተር ሲቲ ከብሬንትፎርድ የሚጫወት ይሆናል የቶትንሃምን መልካት የቶትንሃምን ሶስት ለአንድ ሲያሸንፍ የማሸነፊያ ግብሮቹን ሃሪኬንን ሁለት እንዲሁም ደግሞ ሰንሆንግሚን አንድ ግን ማስቆጠር ችሏል ቶትናም የማሸነፋቸውን ተከትሎ ነጥባቸውን 8 ስምንት ማድረስ አራተኛ ደረጃ ላይ ሲቀመጡ ዶቲንግሃም ፎረስት በሀያስድስት ነጥብ አስራ አራተኛ ደረጃ ላይ መቀመጥ ችለዋል ቶትንሃም ሆትስ በቀጣይ ከሳው ዛምፕተን ነው ጨዋታው የሚያደርገው በሌሎች ዛሬ በተደረጉ መርሃ ግብሮችም ሊስ ና ብራይተን ጨዋታቸው ሁነን ለውለ ሲያጠናቅቁ ኤቨርተን ወደ አሸናፊነት ተመለሶ ብራይንት ፎርድን አንድ ለዜራ በሆነ ውጤት ማሸነፍ ችለዋል የዘንድሮ ክስተት ቡድን በጣሊያን ሴሪያ ናፖሊ ነው በጣሊያን ሴሪያ 26ድስተኛ ሳምት መርሃ ግብር የሊጉ መሪ ናፖሊ አታላንታን ሁለት ለዜሮ በሆነ ወጤ መሪነቱን አጠናክረዋል የናፖሊን ሁለት የማሸነፊ ግቦች ክራፍሻሊ እና ራሃሜኒ ከመረብ ማሳረፍ ችሏል የናፖሊ ፊትነት ተጫዋች ክራፍሻሊ በውድድር አመቱ አስራ አንደኛ ሊግቡን ከመረ ማሳረፍ ችሏል ነፖሊ ማሸነፉን ተከትሎ ከተከታዩ ኢንተር ሚላን ያለውን ነጥብ ልዩነት ወደ አስራ ስምንት በማስፋት በሰላሳ ስምንት ነጥብ ሊጉን መምራቅ ቀጥሏል በሊጉ ቀጣይ መርሃ ግብር ነፖሊ ከቶሪኒ እንዲሁ አተላንተ ከኢምፖል የሚገናኝ ይሆናል ውድ ቤተሰቦቻችን ተጠባቂው ጨዋታ አርሰናል ከፉልህ ማንቸስተር ዩናይትድ እንዲሁ ጨዋታውን ያደርጋል ግምታችሁን ግን እንታስቀምጡ እንፈልጋለን ቃል ስፖርት ላይ በርከት ያሉ ገማቾች አርሰናልን ማንቸስተር ዩናይትድም ሶስት ለአንድ ሶስት ለአንድ ተጋጣሚዎቻቸውን ያሸንፋሉ ብለዋል እናንተስ ምን ትላላችሁ ዩናይትድ ሳውዛምፕተንን ነው የሚገጥመው አርሰናል ክራቨን ኮቴጅ ላይ ደግሞ ፉልሃምን ነው የሚያስተናግደው ግምታችሁን አስቀምጡልን ቃል ስፖርት ዩቲዩብ ቻናል የገታ ስርጭት እንዲሁም ስፖርት ዜና አለን ከእኛ ጋር የነበራችሁትን ከልባ መሰገን ስፖርት መረጃችን ግን ሲያበቃ በቀጥታ ስርጭትና በሌሎች ስፖርት መረጃዎች እንመለሳለን የዛሬና በቀን በደና ቆዩ